ጤና ይስጥልን። ዛሬ በሐሳብ ላይ በትግራይ ክልል ያሉ ወቅታዊ ሁኔታዎች መደረጃ ያለባቸው ጥንቃቄዎችና የመፍትሄ ሐሳቦች እንመለከታለን። የትግራይ ህዝብ ከደረሰበት ወቅታዊ ፈተና እንዲወጣ ምን ይደረግ? 23 ብሎ የሁኔታ ትንተና መስጠት መጻፍ በጣም ያስፈልጋል። ከትግራይ ህዝብ ከህወሓት ምን ይተበቃል? ከኢትዮጵያ ህዝብ ከኢትዮጵያ መንግስት ምን ይተበቃል? ይህ ሀገር በጣም ብዙ ማንነት ያለበት ሀገር ነው። ከሆነ ነገር ጋር ብቻ ተጣብቃት ማን ነው የትግራይ ህዝብ ለህልውና ስጋት ሚደቅል? እየተገፋፋን ብዙ ምንዘልቅ በዘመን አብቀቱ። በኢትዮጵያ ታምርት ንቅናቄ በሀገር ውስጥ የሚመረቱ ምርቶችን ኢትዮጵያን እየተመገቧቸው እየለበሷቸው ነው ወይ? የምንፈትሸው ጥብቅ ጉዳያችን ነው። ማምረት አለባት። ማምረቷ ብቻ ሳይሆን ግን ኢትዮጵያውያን ስለ ኢትዮጵያ ምርት የሀገር ውስጥ ምርት የሚያመርቱ በጣም ትንንሽ ኢንዱስትሪዎችን ከተዘጉ በኋላ ለማንቀቃት ከመሞከር ለአምስተኛ የስልጣን ዘመን ቃለ መሐላ ላይ ፈጸሙትን የራሻ ፕሬዝዳንት ቪላድሚር ፑቲን መነሻ አድርገን ስለ ራሻ ፖለቲካ የምናነሳዋል። ግማሹን የዩክሬን ክፍል የሚያዝ ቅድ ያለው አዲስ ኦፕሬሽን መጀመራቸውን ዛሬ ሲነገር ነበር። ፑቲን የሚቀጥለው 6 አመታት የጀመሯቸውን የጦርነትም የእድገትም ፕሮጀክት ለመጨረስ በአዲስ ዋልታ ቴሌቪዥን እና የዲጂታል አማራጮች ስንታየው አባተ፣ አንዋር አብራርና ስጢፋኖስ አበራ ወደ እናንተ እንደርሳለን። We are all Ethiopians.